ሰላም ውድ የላምባ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ጤና ባላችሁበት ይብዛላችሁ። ዛሬ እንግዲህ በአዲስ ቪዲዮ መተናል። ይህም ቪዲዮ ምንድነው እንዴት አድርገን በቤታችን በቀላሉ ሮቦት ላምፕ እንደምንሰራ የሚያሳይ ቪዲዮ ይዘንላችሁ መተናል። ሁላችሁም እንግዲህ በቤታችሁ ሆናችሁ መስራት ትችላላችሁ ማለት ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት በማድረግ ሐሳብ አስተያየታችሁን ጻፉልን። እንዲሁም የደውል ምልክቷን በመጫን ሁልጊዜ የምንለቃቸው ቪዲዮዎች በኖቲፊኬሽን መልክ ይደርሳችኋል ማለት ነው። አብራችሁን ሁኑ። እናመሰግናለን ማለት ነው። እንግዲህ ይህንን የሮቦት ላምፕ ለመስራት የምንጠቀምበት ማቴሪያሎች እዚህ ጋር የምትመለከቱትን ይሆናል። እነዚህን አንድ ባንድ የማስተዋወቃችሁ ይሆናል ማለት ነው። አብራችሁን ተጠቀምንባቸው ማቴሪያሎች እዚህ ጋር የምትመለከቱትን ይመስላሉ። እነዚህ ምንድናቸው? ለውሃ መዘርጊያ ቱቦ የምንጠቀምበትን ፒፒአር ፓይፕ የሚባለውን እንጠቀማለን። ሌሎች ደግሞ እዚህ ጋር መገጣጠሚያ ወይንም ፊቲንግስ ተብለው በሚጠሩ እነሱንም በመጠቀም የምንሰራ ይሆናል ማለት ነው። ኤልቦ ጋልቫናይዝ ስቲል ኤልቦ ፊቲንግ ይባላል። ኤልቦ ነው። ይሄ ምንድነው? 1/2 ኢንች ነው። ይሄንን እንጠቀማለን ማለት ነው። ሌላው እዚህ ጋር ሪዲዩሰር ነው። በዚህ ጋር 1 ኢንች በዚህ ጋር 1/2 ኢንች ማለት ነው። ይሄ ምንድነው? ቲ ነው። 1/2 ቲ ጋልቫናይዝ የብረት ነው። ኢንተርናል ትሬድ አላቸው ሁሉንም። እዚህ ጋር ማስተዋወቃችሁ ሁሉም የብረት ነው። ይሄኛው ነው ኤክስተርናል ትሬድ ወይም የውጫዊ ጥርስ ያለው ማለት ነው። ስለዚህ ይሄ ቲ ነው 1/2 ቲ። ይሄ ሶኬት ነው። እዚህ ጋር የምናየው ሶኬት። እዚህ ጋር የምናየው ደግሞ ኒፕል ይባላል። ይሄ ኒፕል ምንድነው? ሁለት መገጣጠሚያዎችን ለምሳሌ እዚህ ጋር ሁለቱም ኢንተርናል ወይንም ውስጣዊ ጥርስ ነው ያላቸው። እነዚህን ለማገናኘት የምንጠቀምበት የመገጣጠሚያ አይነት ወይንም ፊቲንግ ነው ማለት ነው። እዚህ ጋር ክሮስቲ ነው። ይሄኛው ክሮስቲ 4 አቅጣጫ ነው ያለው እንደምታዩት። ይሄ ደግሞ በ4 አቅጣጫ መገጣጠሚያዎችን ወይንም ቱቦዎችን የምናገናኝበት ነው ማለት ነው። ወይንም ፎር ዌይ ዩኒየን ክሮስ ይባላል ማለት ነው። እዚህ ጋር ሜትር ነው። ይሄ እነዚህ ሃንድ ቱልስ የሚባሉት። እዚህ ጋር ደግሞ ፓይፕ ከተር 90 ዲግሪ ፓይፕ ከተር ነው። ይሄን በዚህ አማካኝነት ነው ቱቦአችንን 90 ዲግሪ የምንቆርጠው ማለት ነው። መቁረጫ ነው ማለት ነው ይሄ። እዚህ ጋር የምንመለከተው ፒፒአር ነው። የፕላስቲክ ቱቦ ነው። ያው ብዙዎቻችሁ ታውቁታላችሁ። ሻወር ቤት ላይ ለውሃ መስመር ዝርጋታ የምንጠቀምበት ነው። እነዚህም እንደዛ ናቸው ማለት ነው። ይሄ ሬንች ነው። ፓይፕ ሬንች ያ መፍቻና ማጥበቂያ ነው ማለት ነው። ይሄን በዚህ ተጠቅመን ነው የምንፈታው ምናላለው ማለት ነው። እዚህ ጋር ፒንሳ ነው። ይሄ ገመድ ተጠቅመናል። እዚህ ጋር ገመድ እዚህ ጋር እቺ ምንድነው? ላምፕ ሆልደር አቃፊ ናት። እቺን እንጠቀማለን። ይሄንን አምፖል እንጠቀማለን። ይሄንን ሮቦት ላምፕ ለመስራት። ይሄኛው ደግሞ ቱቦአችንን ጥርስ የምናወጣበት ዳይ ሄድ ይባላል። የጥርስ ማውጫ ነው። ስለዚህ ይሄንን በዚህ በመጠቀም ነው እንግዲህ የቱቦአችንን ጥርስ የምናወጣው። እንግዲህ እዚህ ጋር የምትመለከቷቸውን ይመስላሉ ይሄንን ሮቦት ላምፕ ለመስራት የምንጠቀምባቸው ማቴሪያል ማለት ነው። እንግዲህ እንዴት እንደምንሰራ ደግሞ ስቴፕ ባይ ስቴፕ ወይንም ደረጃ በደረጃ አብረን የምናየው ይሆናል ማለት ነው። እንግዲህ ሁላችሁም ተከታተሉኝ። ይህን ቪዲዮ እስከመጨረሻው ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። እንግዲህ አብረን የምንሰራ ይሆናል። ወደ አሴምብሊንግ ወይንም ወደ ስራው እንግባ ማለት ነው።